ብዙዎች የምስራቁ አፈርጥ የሚሏት የሶማሌ ክልል መቀመጫ የሆነችው የጅግጅጋ ከተማ ከጊዜ ወደ ጊዜ በፍጥነት እያደጉ ካሉ የሀገሪቱ ከተሞች መካከል አንዷ እንደሆነችም ይነገራል። በከተማዋ እየተገነቡ ያሉ መሰረተ ልማቶች ማደጋቸው ደግሞ ለኢንቨስትመንት ተመራጭ እንድትሆንም እያደረጋት ነው። ይሁንና በከተማዋ የአረንጓዴ ልማት ስራ በሚፈለገው መጠን አለመስፋቱ ይስተዋላል። ከዚያም አለፍ ሲል በጅግጅጋ ከተማ የተለያዩ ቦታዎች ተጥለው የሚታዩ የፕላስቲክ ቆሻሻዎች በጎ ገጽታዋን እየሸፈነው መሆኑ የማይካድ ነው። የተቸገርነው ነገር ቢኖር ሃይላንድ ፕላስቲክ ነገሮች ናቸው። አብዛኛው በጣም ላንድፊል ቢታይ በፕላስቲክ ነው የተሞላ። ከተማ ውስጥ ሲታይ በየቦታ የሚታገኘው የፕላስቲክ ነገሮች ናቸው። በፍጥነት በማደግ ላይ ያለችው ይህችን ከተማ ጨምሮ በሶማሌ ክልል በፕላስቲክ ውጤቶች አወጋገድ ሳቢያ የሚታየውን ብክለት ለመቀነስ የተቀናጀ ስራዎችን ይጠይቃል። ይሄ ለመቀነስ አሁኑ አፕሪል ወር የምንቀጥለው ስለ ፕላስቲክ ብክለት የሚመለከተው ጉዳዮች የክልሉ 6 ከተማ አስተዳደሮች እና 11 ዞኖች ይሄ ካምፔን እንዲቀጠል እንፈሰማለን ማለት ይቻላል። የፌዴራል መንግስትም ቢሆን የሶማሌ ክልልን ጨምሮ በተለያዩ የሀገሪቱ አካባቢዎች የሚታየውን ሁለንተናዊ ብክለት የሚያስከትሉ ችግሮችን በመለየት ይህንን ችግር ለመፍታት እንቅስቃሴም እያደረገ ይገኛል። ህጎች አሉ፣ ፖሊሲዎች አሉ። ምናልባት መሻሻል የሚገባቸው ነገሮች ሊኖሩ ይችላሉ። እነዛን ህጎች እና ፖሊሲዎች በሚገባው መልኩ ተግባራዊ ማድረግ ላይ የነበሩ ክፍተቶች አሉ። ስለዚህ በቀጣይ እነዚህን ነገሮች አግሬሲቭሊ በመሄድ ስራው የተሻለ ይሰራል። ሁለተኛ ክልሎችን በተመሳሳይ መልኩ ኦን አድርገውት ማለት ነው፣ መሬት ላይም ያለው ኃይል ከተንቀሳቀሰ ለውጥ ሊመጣ ይችላል ማለት ነው። የአካባቢ ብክለትን ለመከላከልና በዜጎች ንጹህና ጤናማ አካባቢን ለመፍጠር የሚያስችል ሀገር አቀፍ ንቅናቄ በሶማሌ ክልል ተጀምሯል። እንደ ተባበሩት መንግስታት የአየር ንብረት ፕሮግራም መረጃ ከሆነ በየአመቱ እንደነዚህ አይነት ሃይላንድና ሌሎች መሰል የፕላስቲክ ውጤቶች ከ19 እስከ 23 ሚሊዮን ቶን የሚሆኑት ወደ ወንዞች፣ ሀይቆችና ውቅያኖሶች ይለቀቃሉ። በዚህ ምክንያት እንግዲህ በእንስሳት በአዋፋት ብሎም በአጠቃላይ የህብረተሰብ ጤና ላይ አደጋ ደቅኗል። በኢትዮጵያም ከጊዜ ወደ ጊዜ እንደነዚህ አይነት መሰል የፕላስቲክ ውጤቶች በየከተሞቹ መንገድ ዳር ላይ ወድቀው ይታያሉ። ይህም እንግዲህ ለህብረተሰብ ጤና ብሎም ለአካባቢ ብክለት ሲዳረግ ይስተዋላል። መንግስት ይህንን ችግር ለመፍታት በማለም ብክለት ይብቃ፣ ውበት ይንቃ በሚል መሪ ቃል ለቀጣይ 6 ወራት ገቢራዊ የሚሆን ንቅናቄ ይፋ አድርጓል። ለኢቲቪ ዘገባ ዮሐንስ ፍሳ ከጅግጅጋ።